ልጅነቴ ነው ከእናቴ ጋር እንትን ጥሎኝ የጠፋ። ሙስሊሞች የሚጾሙት ጾም አለ። በምን ወር ውስጥ ነው? ሚያዝያ። ኧረ ተው፣ በአረበኛው አድርገው። እነሱ ምን ይሉታል ወሩ? እድል ስጥ። 50 ብር ቶሎ በል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ተከታታዮች እንደምን አላችሁ? ዛሬ አንድ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። በመንገድ ላይ ኢስላማዊ ጥያቄ ከሙስሊሞችም ባሻገር የሌላ እምነት ተከታዮችንም እናቀርብላችኋለን። ዛሬ ቀለል ያሉ ጥያቄዎችንም እንጠይቃችኋለን። በሚገርም ሁኔታ ደግሞ በአንድ ጥያቄ መልስ 50 ብር ይሸለማሉ። ሙስሊሞችንም እንጠይቃለን፣ ለነሱም ሽልማት አላቸው። ለሁለቱም ተመሳሳይ የሆነ ሽልማትን አዘጋጅተናል። በተጨማሪም ከመንገዶች ባሻገር ሊስትሮች ጋር ሂደንም ጥያቄን እንጠይቃለን። ሊስትሮች ጋር ደግሞ ጫማውን ሊያስጠረግ የመጣ በነፃ እንዲጠረግለት፣ እንዲሁም በአንድ ጥያቄ አንድ ካልሲ እንዲሸለም የ35 ብር ካልሲ ማለት ነው እንዲሸለም እናደርጋለን። እንግዲህ እስከ መጨረሻ ድረስ ከተከታተላችሁን በጣም ብዙ እውቀትን እናንተም ታገኙበታላችሁ። እባካችሁ ሼር ማድረግና ላይክ ማድረግን አትርሱ። ለእኛም ብርታት ይሆንናል ማለት ነው። ይህ ሰያ ቲዩብ ነው። ሽልማት የሚያሸልም ጥያቄ ልጠይቀ በአንድ መልስ 50 ብር። አካባቢ ላይ ሙስሊም አለ? እዚህ አንተ የምትኖርበት አካባቢ? ስለዚህ ትመልሰዋለህ። ቅልል ነው ማድረግለሽ። በአንድ ጥያቄ 50 ብር። አራት ጥያቄ ጠይቃለሁ፣ 200 ብር። ስምህን ንገረኝ። በረከት። በረከት። እሺ በረከት። ሙስሊሞች ቀን ቀን የሚሰግዱት ስግደት አለ አላ እና ምን ይባላል ስሙ? የሚሰግዱት ስግደት ሰላት። ሰላት ይባላል። እሺ ስሙ ስሙ ቀን ላይ ወይ ምርጫ ልስጥህ። አበቃ ሱብሂ፣ አሱር፣ መግሪብ፣ ኢሻ፣ ዙር ቀን የሚሰገድ የትኛው? ኢሻ። ኢሻ እኮ ማታ ነው። ወይኔ ወይኔ። እሺ ለማንኛው ሁለተኛ ጥያቄ ልጠይቅ። ሙስሊሞች የሚጾሙት ጾም አለ አንድ ወር ሙሉ። በአረበኛ እነሱ ምን ይሉታል እንዲህ ደረሰብን ብለው ስሙን ሲጠሩት? ረመዳን። ጀግና። እሺ ሌላ ጥያቄ ደል ጠይቅ። አግኝቷል፣ 50 ብር አግኝቷል። ሌላ ጥያቄ ደግሞ የሚያነቡት መጽሐፍ ምንድን ነው ስሙ? ቁርአን የሚጻፍበት። ግዴ ልጅባ ሊወስደው ነው። በቃ ያዝ። ሙስሊሞች ማለት ነው ሂደው ሌላ ቦታ ሂደው ጸሎት ያደርጋሉ አይደል? ሌላ ሀገር። ያቺ ሀገር ማን ትባላለች? በቪዲዮ የሚታየው ኢትዮጵያ ውስጥ የለም አይደለም? ሳንቲ የአረብ ሀገር ነው። ሳውዲ ውስጡ ነው ቦታዋ። ምርጫ ምርጫ። መዲና፣ መካ፣ ቤተል መቅዲስ። ተሳስተሃል፣ መካ ነው። ግቢለት በሪ። ቻውሽ። ሰላም ነው አባቴ፣ እንዴት ነህ? አለን አለን። የሚያሸልም ጥያቄ ልጠይቅ ነው። ትመልሳለህ፣ ከዛ ብሩን ይዘህ ትሄዳለህ፣ ትሞክራለህ። እሺ አካባቢ ላይ ሙስሊም አሉ? ካሉ ትመልሰዋለህ በደንብ። እሺ ተጋበሌ። ስምህን ንገረኝ። ዘራብሩክ። ዘራብሩክ። ስላወቅኩ ደስ ብሎኛል። የመጀመሪያው ጥያቄ ሙስሊሞች የሚያነቡት መጽሐፍ አለ አይደል? ምንድን ነው ስሙ? የቁርአን መጽሐፍ። እድ ያዝ ያዝ። ና ና፣ ገና ነኝ። ይሄን ካሉ ስርክማ አትሄድም። እሺ ሁለተኛ ጥያቄ ሙስሊሞች ቀን ቀን የሚሰግዱት ስግደት አለ አይደል? ቀን ቀን የሚሰግዱት ስሙን ንገረኝ። ሰላትማ ሁሉም ሰላት ነው፣ ስግደት ይባላል በአማርኛ። ቀን ቀን ላይ የሚሰግዷት ስም አላት? ቀን ቀን ላይ የሚሰግዱት ምርጫ። እሺ አሱር፣ መግሪብ፣ ኢሻ፣ ዙሁር እና ሱብሂ። ሱብሂ ለሊት ነው። ሱብሂ ለሊት ነው። ቀን ቀን፣ ዙሁር ወይም አሱር ቀን ቀን የሚሰገደው። እሺ ቴንክ ዩ። ሰላም ነው፣ እንዴት ነው? አለን አለን። አንድ ጥያቄ ልጠይቅ ነበር። ያሸልማል አማርኛ ትችላለህ? ትችላላ እኮ ሽልማት 50 ብር። እሺ ና ጠጋ በላ። ስም መልካሙ። እሺ አካባቢ ላይ ሙስሊሞች አሉ አይደል? አካባቢ ሙስሊሞች አሉ። እነሱ በተደጋጋሚ ሲሉት የምትሰማውን ነገር ነው የምትነግረኝ ዛሬ። ለምሳሌ በየቀኑ የሚያነቡት መጽሐፍ አለ አይደል? ያ ስሙ ምንድን ነው? የሚያነቡት መጽሐፍ የነሱ ቁርአን ነው። ቁርአን ነው የሚባለው። ያው ቴንክ ዩ መልክሽ። ቻው። ሙስሊሞች የሚጾሙት ጾም አለ። በምን ወር ውስጥ ነው? ሚያዝያ። ኧረ ተው፣ በአረበኛው አድርገው። እነሱ ምን ይሉታል ወሩ? እድል ስጥ። 50 ብር ቶሎ በል።
ሰላም ናችሁ? አማርኛ ትችላላችሁ? እሺ፣ ሽልማት አለ። ጥያቄ ትጠይቃላችሁ? እድለኛ ከሆናችሁ 50 ለአንድ ጥያቄ 50 አረፍ ስማም አስተማርን። ሰላም ናችሁ? እንዴት ናችሁ? ብር ይፈልጋለ? እሚፈልግ ደነገጥ። ሲታዩ እነዚህ እሚመልሱ ይመስላል። አዎ። ሰላም ናችሁ? እንዴት ናችሁ? አማርኛ ትችላላችሁ? አዎ ትችላላችሁ። ጥያቄ ጠይቃችኋለሁ። ጥያቄውን ከመለሳችሁ 50 ብር ሰጣችኋለሁ። በአንድ ጥያቄ 50 ብር። እሺ ትስማማላችሁ? አሪፍ ስራ ነው። እሺ ስምህን ንገር። ስም ተለበ ግርማ ሾን ግርማ። እሺ ጎርጎ። እሺ እምነት አይገድበውም ጥያቄው። ስለዚህ በሙስሊሞች ቀንቀን ላይ የሚሰግዱት ሰላት፣ ቀንቀን የሚሰገድ ሰላት አለ ጸሎት የሚያደርጉት እና ያ ስሙ ማን ይባላል? ስሙ አምሳ ብር ስሙ አዳክትባ። እሺ ሌላ ጥያቄ። ያው በአንድ ጥያቄ 50 ብር ነው። እሺ መመካከር ትችላላችሁ፣ ችግር የለው። ጾም የሚጾሙት አለ አይደል? ስለዚህ በምን ወር ነው የሚጾሙ? በአረበኛ ወር ማለት ነው። ምን ጾም በአረበኛ? መጋቢት፣ ግንቦት፣ አማርኛ፣ አረበኛ። አረበኛ እነሱ የሚሉት አረበኛ አይቻ አትችሉ። ረመዳን ታቁታላችሁ? አታቁ? ኦ ቴንክ ዩ አልሃታችሁ። የለም። ሰላም ናችሁ? እንዴት ነው? ጥያቄ ጠይቃችኋለሁ፣ ከመለሳችሁ 50 ብር። በአንድ ጥያቄ 50 ብር ጥያቄ ልጠይቃችሁ። እሺ ስምህን ንገረኝ። መልካሙ። ደሳለኝ። ስለዚህ አንድ ጥያቄ ጠይቃችኋለሁ፣ ከመለሳችሁ 50 ብር ታገኛላችሁ። እኔ ሙስሊም ነኝ። ቀንቀን የምንሰግደው ሰላት ቀን ላይ ማለት ነው፣ ምሳ ሰዓት ላይ ሙስሊሞች የሚሰግዱት ሰላት ወይም የሚጸልዩት ጸሎት መስጊድ ገብተው ስሙ ማን ይባላል? ያ መስጊድ የሚሰግዱት ገምት። ካገኘ ትሰጣል። ምሳ ሰዓት ላይ ምንድን ነው የሚባለው? ስሙ ጸሎት የሚደረግበት አላ አራ አይደለም። እሺ ሌላ ሞክሩ። ኪበር አላሁ አክበር የሚባለው አይደለም። ስሙ ነው ያኮ አላሁ አክበር መጥሪያ ነው ስሙ። እሺ ሁለተኛ ጥያቄ። እድለኛ ከሆናችሁ ትወስዳላችሁ። ዛሬ ምሳ በኔ ነው። እሺ ሙስሊሞች የሚጾሙት ወር አለ አይደል? ምን ይሉታል እነሱ? ያንን ወር ምንድን ነው የሚሉት? እንደዚህ አይነት ወር ገባ ይላሉ አይደል? እንደዚህ አይነት ወር ገባ ልንጾም ነው ምናምን ይላሉ አይደል? ማዚያ። አረ አማርኛ ነው ይሄ። እነሱ የሚሉት ሌላ። አረ እባክህ። እሺ ሙስሊሞች ምንድነው ጸሎት ለማድረግ አገር ለቀው ይሄዳሉ አይደል? አረብ ሀገር ውስጥ ያቺ የሚያረጉባት ጸሎት የሚያረጉባት ቦታ ማን ነው ስሙ? እንዴ ሙስሊም የሌለበት ሀገር ነው እንዴ የምትኖሩት? እሺ አመሰግናለሁ። የለም። እሺ ቴንክ ዩ። እሺ ማንም አያውቁም ሙስሊም ያለበት ሀገር አይኖሩም እንዴ? እንዴ ዙሁርና አሱር እንዴት ይጠፋቸዋል? ዙሁርና አሱር ቀንቀን የሚሰገዱ ሰላቶች። የነዚህ ደግሞ ባሰብኝ እንጂ እንዴ ረመዳን እንዴት ይጠፋቸዋል? ረመዳን መጣላችሁ ምናምን ይባላል። ደግሞ ማለትስ ደግሞ አረረ። እሺ ሌላ ልሞክር። ክርስቲያኖች እኮ አሉ ሙስሊምን የሚያስለቁ እንዴ? አው እሺ ሌላ ልሞክር። ሌላ ሰው ይኸውልህ፣ በነፃ ነው እኔ ከፍላለሁ። አራት ጥያቄ አለ። እስላማዊ ማለት አንድ መልስ ከመለስክ አንድ ካልሲ መርጠህ ትወስዳለህ። ትስማማለህ? እሺ ስምህን ንገረኝ። አብዱልሐኪም ነኝ። አብዱልሐኪም። እሺ የጅማ ሰው ይመልሳል። ረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ ከመካ ወደ መዲና ሂጅራ የሄደው ሰሃባ ማን ነው? መልስ እንዳታይ። አንድ ካልስ በቃ። እሺ ይለፍ። ሊወሰድ በቃ። ይለፍ
ሌላ ጥያቄ? አይ ማለት ወደ ሌላ ጥያቄ ካለ ሶስኛ ነኝ። ካልቻልኩ ችግር የለም። ካልቻልክም ችግር የለም። ከቻልክ ብቻ ነው የምታገኘው። ይቀጥል። እሺ፣ ሁለተኛ ጥያቄ። የመጀመሪያው ጥያቄ አቡበክር ናቸው። እሺ፣ አቡበክር ስዲቅ ይባላሉ። ኸሊል አርህማን ወይም ኸሊሉላህ በመባል የሚታወቁ ነብይ አሉ። ስማቸው ማለት ነው ኸሊሉላህ የለ አብዱ ሞክር። እሺ ልመልስልህ። እሺ ኢብራሂም አለይሂ ሰላም ናቸው። ኢብራሂም ናቸው። ሶስተኛ ጥያቄ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅዲስ የሚጓጓዙበት ፈረስ አለ አይደል? ኢስራ ወደ ሰማይ የሄዱበት ማለት ነው። ያ ፈረስ ማን ነው ስሙ? መላእካ ነው። ፈረስ መላእካ አብሮ ጅብሪል አብሮ ሄዷል። ግን ፈረስ ክንፍ ያለው ፈረስ የፈረሱ ስም ችግር አለመቻል ወንጀል አይደለም፣ መማር ነው። ከዛ እሺ ልመልስልህ። ቡራቅ ይባላል። ቡራቅ ሰምተህ ታውቃለህ? ቡራቅ። የመጨረሻው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሄዱ ቦታቸው ላይ ተኝቶ እነሱን መስሎ ማለት ነው ሙሽሪኮች ረሱልን አገኘን ብለው በሚገቡ ሰዓት፣ ከዛ በኋላ ያገኙት ግን ሌላ ሰሃቢይ ነው። እዛ ቦታ ላይ የተኛ ሰው ሰሃቢ አለ፣ ረሱልን መስሎ የረሱል ቦታ ላይ ተኝቶ ማለት ነው። ያ ሰሃቢይ ማን ነው ስሙ? ሁለቱን ታውቅ ነበር። እሺ የመጨረሻ ጥያቄ ነው። ስለዚህ አሁን እድልህ ምንድን ነው? ይህን ብቻ እንከፍልልሃለን፣ ካልሲ አላገኘህም ማለት ነው። ስማቸውን ልንገርህ፣ የመጀመሪያው የመጨረሻው ያሁን ረሱል ቦታ ላይ የተኛው አልይ ናቸው። መማማር አሪፍ ነው። ትምህርት እስከ ስንተኛ ክፍል ተምራል? እስከ አራት። አሪፍ። ቁርአን ብቻ አልገባሁም። ወላሂ ቁርአን በቃ አንድ ጁዝ ብቻ ነው እንደሚገባው። ወደፊት ኢንሻአላህ ትቀራለህ። ኢንሻአላህ ወደፊት ቁርአን በጣም ወሳኝ ጉዳይ ነው። አሁን ወንድሜ ማለት ነው አሁን ጨርሶ አለ እንትን ሼካ ነው እሱ። ትንሽ ታናሽ ትንሽ የልጅ ነው። ይሄ ደግሞ የኔ ሲስተር ደግሞ ትንሽ የነች። እሺ ለቤቱ ብቻዬን ስለሆነ ለአባቴ አንድ ልጅ ነን። እሺ አባቴ በልጅነቴ ነው ከእናቴ ጋር እንትን ጥሎኝ የጠፋው የተለያዩ እንትን ማለት እንትን የሆነ ሰፈር ቀይቶ ከወንድሞቹ ጋር ተጣልቶት መኖር አልቻለም ሰፈር ላይ ማለት ነው። በንደት ወጥቶ በቃ በልጅነት ጥሎ ስለወጣ ነው እኔ ቤት ነው አደኩት በቃ እናቴ ጋር ማለት ነው። እና እነሱን እየተማሩ እነሱ ደግሞ ቁርአን ቤት እየገቡ እኔ ደግሞ በቃ እንትን ቤተሰብ ሁኜ ነው ቤት ላይ በቃ ብዙ ነገር ቁርአን ቤት ወደፊት ጊዜ ይኖርሃል ኢንሻአላህ። ወደፊትም አስበናል ኢንሻአላህ። እዚህ ሀገር ማምጣት ራሱ ቅዱሳን ነው የመጣው። እንደውም ከዛ እዚህ ከመጣሁት ነው የሚሻለው። ወላሂ አይ አሪፍ ነው። አሪፍ አጋጣሚ ነው ያጋጠመ። ስለዚህ አሁን ለወደፊት እስላማዊ ዲንን ያው ኮርስ በሂደት ነው እንጂ በአንድ ቀን አለ፣ ቀስ በቀስ ነው። ዛሬ የተወሰነ ነገር ትማራለህ፣ ነገ የተወሰነ እነዛ ተጠራቅመው ነው ወደ ትልቅነት የሚያደርሱ እና ከዚህ አንጻር ያው በጥያቄ በየቀኑ ጠዋት ጠዋት የተወሰነ ነገር ተምረህ ብትወጣ መስጂድ አካባቢ ላይ ካለ እዛ ቦታ እየሄድክ የተወሰነ እየተማርክ ብትወጣ ሳታውቀው የሆነ ቦታ ላይ ራስህን ጥሩ ቦታ ላይ ታገኘዋለህ። የእውቀት አውደ ርዕዩ ላይ ራስህን ታገኘዋለህ። እና በቁርአን በኩል በጣም ነው በጣም ይሰማኛል። ባለመማርህ በጣም ይሰማኛል። ኢንሻአላህ አሁንም ጊዜ አለ አይደል? ጊዜ አለ። ወጣት ነህ ገና ነህ። ካንተ በላይ በጣም ትላልቆች ብዙ ነገሮችን አድርገዋል። ስለዚህ ብዙ የሚያሳስብ ጉዳይ አይደለም። አብሽር። እሺ ተከታታዮቻችን፣ እንግዲህ ጥያቄዎቼ እነዚህ ናቸው። በጣም ቀላል ጥያቄዎች ናቸው። በጣም የተለመዱና ብዙ ክርስቲያኖች ይመልሷቸዋል ተብሎ የሚታሰቡ ግን ሙሉ ክርስቲያኖችን ነው የጠየቀዋቸው። ህፃናቶች በለጡ በመመለስና ብሩን እነሱ ወሰዱት ማለት ይቻላል። ከ200 ብር ያላነሰ ብር ነው የሸለምነው። የሚገርመው ነገር ጭፍን የሆነ ጥላቻ ነው አብዛኛው የሚያራምደውና ይሄን እንኳን አያውቁት ሙስሊሞች እነማን እንደሆኑ እንኳን አያውቁም ማለት ይቻላል። ሌላው ሰሞኑን ያየሁት ቪዲዮ ነበርና በፊት ኢማም ነኝ አለ። ኢማም ነበርኩኝ ሙስሊሞች እና የሚሰገድ ሰላት አለ አለ። መጀመሪያ ሱብሂ አለ። ሱብሂን ራሱ በትክክል አላለውም፣ ሱብቂ ነው ያለው።
ከዛ በኋላ ዙሁር የሚባልን ሰላት አልፎ ኢሻ የሚባል ሰላት አለ አለ ቀን ላይ የሚሰገድ ማለት ነው። እና እንደዚህ በጣም የወረዱ የሆኑስ ማህበረሰብ ጋር እየተኖረ ታዲያ እንዴት ነው ስለ እስልምና የሚረዱት? እስልምናን በደንብ ቢረዱት ኖሮ ሐቂቃ ይወዱት ነበረ። እኔ በዛ መልኩ ነው ማስበው። ምን እንደተሰማችሁ ኮሜንት ላይ አሳርፉልኝ። የዛሬው ፕሮግራም ይሄን ይመስል ነበረ። ወደ ቤት እየገባው ነው። ቻው ቻው ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ።